አንድ ቢሊየን ሲቀነስ አንድ ሲቀነስ አንድ በትሆንም ያው ግዴታ ሂሳብ ላይ ደርሰበታል። ከአንድ ሚሊዮን ላይ 9 ሚሊዮን ይቀል አንድ ስቀንስ 9 ሚሊዮን ይቀራል። 9 ሚሊዮን ኳር 9 ሚሊዮን 999,000 እንደዚህ አካባቢ ሞክር እስኪ። አይ ሞክራትና ሞክራትና አንድ ስቀንስ አንድ ቢሊዮን አንድ ቢሊዮን ላይ አንድ ስቀንስ አንድ ስንቀንስ ስንት ይመጣል? ወይም አንድ እናጠፋና 9 ዜሮች እናስቀራለን እኮ ስንት ይቀራል? አይ አብሽ ችግር የለም። ለዛ ነው ካልኩሌት ካላርኩታል። አዎ እኮ አርገዋ ቀላል እኮ ነው። ያው ሞክር እኮ የመጨረሻ በቃ እሺ የምትለው አንተ አንድ ቢሊዮን ሲቀነስ አንድ ለምሳሌ በምትማርበት ዲፓርትመንት ላይ ማለፊያ ነው የሚባል ወይ ትልቅ ግሬድ ያሰጣል የሚባል ጥረት መንሳላ እንደዛ አስበውና አንድ ቢሊዮን ሲቀነስ አንድ ስንት ነው? አንድ ቢሊዮን ሲቀነስ አንድ አንድ ሞክር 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 ኮ እሺ አንድ ቢሊዮን ሲቀነስ አንተም እንደዛ 999,999,999 ነው የሚመጣው። አዎ ሂሳብ ግን አልችልም ብለህ ነበር ታዲያ? አዎ የሂሳብ ተማሪ ስላልሆንኩ እኮ ቢሆንም መለስከው። አይ ሂሳብ እንግዲህ ዲቴይል አላውቀውም ግን ትሎች እነዚህ ያሉ ቀላል ጥያቄዎችን ልሞክር እችላለሁ። አባጋር ካልኩሌተር ላውጣ እንጂ ስለታ አይደለም። እንደዛ እኮ ካንድ ቢሊዮን አንድ 900 ሚሊዮን 999,999 ይሆናል ማለት ነው። 999 ሚሊዮን 999,999 በትክክል መለስኩት ማለት ነው። ዋው ያሸልመኛል። ከብዶኝ ነበረ። 999 ሚሊዮን 999 ሚሊዮን 999,000 999 ያልከው አይደል መልሱ? አረ በቃ ተው እንዳታሳስተኝ። አንድ በግምት መልሻለሁ መልሻለሁ። መልስ አልፈልግም። አልደግሙ ከደገምኩት ማይክስ ሆናለሁ። በቃ እሱ ይታይልኝና በካሜራ በቃ ትክክል አስባለሁ ማለት ነው። አንድ ሚሊዮን ሲቀነስ ቢሊዮን ቢሊዮን ማርኬቲንግ ሆነሽ መቼስ ማወቅ አለብሽ። ቢሆንስ ደግሞ ይመጣል ማለት ፈተናው ላይ ይመጣል ግሬድ እንዳይበላሽብሽ መንደሽ እዚህ ሞክሪ ሞክሪ እኮ አይ ሞክሪ አንድ እኮ ከአንድ ቢሊዮን ላይ አንድ ነው የቀነሰው። ስንት ዜሮዎች አሉት ግን አንድ ቢሊዮን? አካውንታንት ተማሪ ነበር። አረ ይህንም አንድ እኮ ነው የምንቀንሰው። አረ ስንት ልለው? ከዛ ግን ሞክ አረ በእናት አብረን በለ። አረ ቁጥሩም አይመጣልኝም። ስንት ዜሮዎች አሉ? አንድ ሚሊዮን አንድ ቢሊዮን አረ በለ። ከዛ ሳይሆኑ ቁጥሩ አንድ ነች። ቀንሳለ ሞክራል
99 ፈታኝ ነው ለካ። አንድ ቢሊዮን ሲቀነ አንድ ቆይ ስንት መሰለ? ሶሪ በወረቀት ቢሆን ነበር የሚቀል። አግዝኝ እስኪ 99 ደርሰሻል? 99 ሚሊዮን ይቅርታ፣ እስከዚህ ድረስ መጥቻለሁ ማለት ያደናግራል። 99 ሚሊዮን 99 ሚሊዮን እንደዛ ነው። አይ በቃ ይለፈኝ ይለፈኝ ይለፈኝ። 999 ሚሊዮን ኮርስ ከቢሊዮን በፊት ትሪሊዮን መሰል አንድ ቢሊዮን ሲቀነስ አንድ 999 ያለው ደርሳል። ይክ አያላ ታቆ 1 ሚሊዮን 9 ሚሊዮን 999 ሚሊዮን 10 ሚሊዮን እኮ አለ። 1 ቢሊዮን ሲቀነስ 1 999 ሺ አልመጣልኝ ሰው እስኪ አግዝኝ። አይ አንቺ ራስሽ መልሽ። 999 ሚሊዮን 999 እሺ አንቺ ምሮ ጠያቂ 1 ቢሊዮን ቢሊዮን ሲቀነስ 1 1 ቢሊዮን 9 ሚሊዮን አይ እሷ አንቺ የራስሽን ብለሻል። 9 ሚሊዮን 999 ሺ እኮ እንዴት እንዴት 9 ሚሊዮን 999 ሺ 999 ልዩነቱ አብሪቬሽንና አይ ልዩነትማ አለው። ቲቪና ቴሌቪዥን ታውቃለህ? ቲቪ ነው። እሺ ልዩነት የላቸው? ቲቪ በሽታው ከሆነ ይገኛል። አይ በበሽታው ሳይሆን አብሪቬሽን ከሆነ እንጂ ልዩነት የላቸው። ኦኬ ቲቪ ሲሆን አብሪቬሽን የሚሆነው? አብሪቬሽን ሲፈታ ደግሞ ቴሌቪዥን ነው ማለት ነው። አይ በቃ አንተ እንግዲህ ወይ ወደ አካውንቲንግ እንትን ብለህ ሺፍት አድርገህ አካውንቲንግ መጣት አለብህ ይሻላል። እንደዛ ይሻላል። ጠቅላላ እውቀቱም ደግሞ ያው መማር ይሻላል። እንደዚህ ይመስለኛል። እናመሰግናለን። ለማንኛውም ታንኪዩ። ሌላ አብሪቬሽን እንኳን አላውቅም፣ ግን ያጠረ ቨርዥን ነው ይመስለኝ። ቲቪ ለቴሌቪዥን አብሪቬሽን ሆኖ ሲተነተን እና ቴሌቪዥን ነው ማለት እንደዛ ነው ታዙ። እንደዛ ነው ማስበው። እሺ አንተስ? እንደዛ ነው የሚመስለኝ። ቲቪ ወይ ቴሌቪዥን አለማለት ቲቪ አብሪቬሽን ነው ስለ እንደዛ ነው። እንደዛ ነው የሚመስለኝ። ያው ቲቪ ሌላ ምን ትርጉም አለው? ቴሌቪዥን ቲቪ። ስለዚህ በቃ ዲፓርትመንታችሁን ሂሳብ አድርጉት። ሂሳቡ ልክ ናችሁ። ዲፓርትመንታችሁን አካውንቲንግ አድርጉት ሂሳብ ላይ። በጣም ብችብኛል። ቴሌቪዥን ይህ ማንኛውም ቴሌቪዥን ማንኛውም ቲቪ የቲቪ ደግሞ አንድ የቴሌቪዥን ጣቢያ አይ ቲቪ ቲቪ እና ቴሌቪዥን ቲቪ አብሬቬሽን ቴሌቪዥን ቴሌቪዥን ሲፈታ ነው። ቴሌቪዥን ቴሌቪዥን በሙሉ ሙሉ ኮንትራክትድ ሲሆን ቲቪ ነው። ስለዚህ አልበለስኩም። አይ እርግጠኛ ሆና
ቲቪ እና ቴሌቪዥን ይለያያል። ቲቪ ነው ልም ያልከኝ? ቲቪ ቲቪ ዘ ሾርተን ፎርም ኦፍ ቴሌቪዥን። ኦኬ። ቴሌቪዥን ቴሌቪዥን ሙሉ ቃሉ ምን ሲነበብ ነው? ቲቪ አብሬቬሽን ነው። አብሬቬሽን ነው። ምንም ቴሌቪዥን ልዩነት የለውም። ያው ማትስን ማቴማቲክስና ማትስ ትለዋለ። ቴሌቪዥን በማሳጠር ስትጽፈው ቲቪ ይሆናል። ያው ሌላ ደግሞ ቲቢ ከሆነ ቲበርክሎሲስ በሽታ አለ። የበሽታ ይባሉ ቲቪ ከሆነ ምንም ልዩነት የለውም። አብሬቬሽን ነው ማለት ነው። በማሳጠር ስለሆነ ኢንተርቼንጅብሊ መጠቀም ትችላለ ማለት ነው። አዎ አላቸው። የምር እሱን እኔ ማወቅ ፈልጋለሁ እኮ። ግን አንቺ ምን መስሽ ነው? ምንም የመለስኩት ጥያቄ ነው። በቃ ልጅ እንጂ ምንም ልዩነት አላቸው። አረ ይላቸው አላቸው። ቴሌቪዥን ቴሌቪዥን አሮጊተኛ ነኝ። እንደሌላቸው ነው ማለት ነው። ምንም አላቸው የላቸው። እንትን ያጨቅጭቅ ልዩነት እንኳን ያላቸው ይመስለኝ። ሁለቱም አይለያይም። ቲቪም ቴሌቪዥንም ስም ነው እንጂ ያለ የሚያለያያቸው አንድ ናቸው። እንደዛ ነው። አንድ ናቸው። አንዱ ቲቪ ነው፣ ቴሌቪዥንም ያው ቴሌቪዥንም ያው ነው። ረኛ ቴሌቪዥን እና ቲቪ ቲቪ ምንም ልዩነት የለውም። ቲቪ ያው አሳጥረ ነው ነው ቴሌቪዥን እና ቲቪ የለው። ታዲያ ለምን ተለያየ? ቲቪ እና ቴሌቪዥን ተባለ። ቲቪ ትልቁ ነው፣ ቴሌቪዥን ደግሞ የሚለዋወጠው መሰለኝ። ምሳሌ ሚስ እሱ ቲቪ ነው የሚባለው መሰለኝ። ቲቪ ትልቁ፣ ቴሌቪዥን ደግሞ ትንሿ ቲቪ። አጥሩ አሳጥረን ስንጽፈው ኦኬ። አጥር አይደለም። አይ አብሬቬሽን አብሬቬሽን። ቴሌቪዥን ቴሌቪዥን ደግሞ በረጅሙ ሙሉ ቃሉን ስንጠራው። አንቺስ? ቲቪ በሽታው። እሺ ቴሌቪዥንስ? አይ ቲቪ እሷ እንዳለችው አጥሩ ቲያትር ነው። ቴሌቪዥን ደግሞ ረጅሙ ሲሆን አጥሩ ግን ማለት ሰው አብሬቬሽን አጥር ሲባል ሰው ይሄ እንዳይመስሉ። እንግዲህ ያው ሁሉንም ባትመልስም ለሞራል ግን ይቺን ካርድ እናመሰግናለን። ታንክ ዩ እናመሰግናለን። ይህ ትንሽ ልማት ነበረ። ስንቱ መለስን በትክክል ሁሉንም ሁሉም መልሳቸው አድርገ እውነት የቁራሉ ያጠራጥራል። ካርዱ ስንት ነው የምትጠይቀው? ይችን እናመሰግናለን። ታንክ ዩ። እሺ መልሰ ምን መለሰሽ? ምኩ ምን ይሻላል? አንድ እንኳን አሞክሪ የትኛው የእንቁላሉ ምንድን ነው ያለሽ? ሁለት ሲያስደግ አይሆን እኮ እንቁላል። ምን በቃ እሱ ጨርስ። የእንስሳት ተዋጽኦ ለሞራል ግን ያው ዝም አንልም። ዝም ብለን እናመሰግናለን። ይኸው እናመሰግናለን። ይኸው እናመሰግናለን። ለአንቺ ደግሞ ስለመልሽ ለሞራል ነው። አንድ ሚሊዮን ሲቀነስ አንድ ስንት ነው? አንድ ሚሊዮን ሲቀነስ አንድ ስንት ነው? ሰላም አለይኩም ወራህመቱላሂ ወበረካቱ። ጤና ይስጥልኝ ክቡራትና ክቡራን፣ እንዴት ናችሁ? ጥያቄዎቹ እንግዲህ እንዳያችሁት ተመልካቾች ብዙ ጥያቄዎችን መልሰዋል። በተለይ የሂሳቡ ጥያቄ ብዙ ሰውን አደናግሮ አስቅኝ እንግዲህ ፕሮግራም ነበረ። እንግዲህ ፕሮግራማችን ይህን ይመስል ነበረ። ስላዳመጣችሁ እናመሰግናለን። ሂባ ቲዩብን ላይክ፣ ሰብስክራይብ፣ ሼር በማድረግ ልተባበሩን እንጠይቃለን። በሌላ ቪዲዮ እስከምንገናኝ ሰላም አሉልን። ወሰላም አለይኩም ወራህመቱላሂ ወበረካቱ።